ሰላም ጤና ይስጥልን የኛ ቴሌቪዥን ተከታታዮች የካቲት 16 ቀን 2014 ዓ.ም ተመረጥ የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። አብራችሁን ቆዩ። በቅድሚያም ወዳደረግነው ዜና እናልፋለን። የጉሙዝ ታጣቂ ኃይሎች 10 ንጹሃን አርሶ አደሮችን ሲገድሉ ከ20 በላይ የሚሆኑ ሰዎችን ደግሞ አፍነው መውሰዳቸውን ነዋሪዎች ለኛ ቴሌቪዥን ተናገሩ። በቤንሻንጉል ጉሙዝ ክልል ግልገል በለስ ዞን ዳንጉር ወረዳ አዲስ ዓለም ቀበሌ የጉሙዝ ታጣቂ ኃይሎች 10 ንጹሃንን ሲገድሉ ከ20 በላይ የሚሆኑትን ሰዎች ደግሞ አፍነው መውሰዳቸውን የአካባቢው ነዋሪዎች ለኛ ቴሌቪዥን ተናግረዋል። ወንድም ነው አድማስ ተጨማሪ ያለው። በቤንሻንጉል ጉሙዝ ክልል ግልገል በለስ ዞን ዳንጉር ወረዳ አዲስ ዓለም ቀበሌ አንጃኳይ ጎጥ የጉሙዝ ታጣቂ የሚባሉት ኃይሎች 10 ንጹሃንን ገድለው ከ20 በላይ የሚሆኑትን ግለሰቦች ደግሞ አፍነው መውሰዳቸውን ነዋሪዎቹ ለኛ ቴሌቪዥን ተናግረዋል። ምን አለ መሰለ ዞሮ ዞሮ ወደ 8 ሰው የመጣል አስከሬኑ የተቃጠለ ማለ 2 መኪኖችም የተቃጠሉ አሉ። ቁጥሩ ሁሉ ያልታወቀም ይሄዳል ታፍሶ ማለት ነው። ትናንትና ነው ይሄ ጉዳይ የተፈጸመው እና በቃ ይሄ ነው ጉዳዩ። ይሄ እንዲያረጉ በቃ ተፈጸፉ የሚሞተውን ሞተ የሚወስዱትን ወሰዱ። አንጃኳያ ነው የምትባል የአካባቢዋ አንጃኳያ ወይ ማውጀሚስ ነው የሚባል በቃ እዚህ አካባቢ ነው ይሄ የተፈጸመ። ታጣቂዎቹ በዳንጉር ወረዳ አዲስ ዓለም ቀበሌ አንጃኳይ ተብላ በምትጠራው ሰፈር ላይ ነዋሪዎች ላይ ድንገተኛ ጥቃት በመክፈት በሰውና በንብረት ላይ ከፍተኛ ጉዳት አድርሰዋል። መኪና ማቃጠል አቃጥለዋል። የቀዝቀዝም የአለፋ ሻውራ አካባቢ ልጆች ተመተዋል። መኪናዋም እዛ አካባቢ ናት የነበረች እሷም ተቃጥላለች። አንድ ትልቅ መኪና አንድ ፍሬፍ መኪና ተቃጥሏል። ሰዎችም ተቃጥለዋል ያልተነው እና ሲቀጥል ደግሞ አድሬሳቸው የት እንደሆነም አልታወቀም። አዎ መለየት አልተቻለም። እንደ ነዋሪዎቹ ገለጻ ከሆነ እስካሁን የ10 ሰዎች አስከሬን መነሳቱን ጠቅሰው ታፍኖ የተወሰዱትን ንጹሃን ቁጥር ማወቅ እንዳልተቻለም ተናግረዋል። ያው ወደ 25 ሰው አፍነው ወስደዋሉ። ገናም ደግሞ በውል ያልታወቀ ሰው የተበተነ በህይወት ያለም የሌለም ያልተረጋገጠ ደግሞ አለ። አሁን ገና ይጣራ ነው። 10 አስከሬን ግን አነስተና ነው አብር ላይ ነው ያለ። ሌላውም ገና ነው ዝም ብሎ ነው ያለ። መረጃውን ያደረሱን ነዋሪ እንዳሉት ከሆነ ቀደም ሲል በአካባቢው የጉሙዝ ታጣቂ ኃይሎች በስፋት ሲንቀሳቀሱ የነበረ ቢሆንም አሁን ላይ ግን ኦነግ ሸኔን ጨምሮ ነጭ የቆዳ ቀለም ያላቸው ተዋጊዎችንም ተመልክተናል ብለዋል። የተጠቃ አካል ምን ይተካላል? አንደኛ እዛ ተነስተው መጣው ነው ለካ በያለበት ጦራቸው በጣም ብዛት አለው እና ትግሪዎች አሉበት ኦነግ ሸኔ ያለበት። እንዴት አወቃችሁ? የለን የኛ ሰው ተዋግቷል ሊወጣል ተዋግቶ የወጣ ሰው እንደውም አረቦች ፈረንጅ ነገር አለ ታይቷል እየተባለ ነው። ግን የተመታ የለም እነሱ። እነሱም ታይተዋል። ዝሮ ምን እዚህ ዳንጉር ወረዳ ላይ የሚረብሱ ታለ በዛ ታጥፎ ወደው የሚገቡ ምን ዝሮ የጉሙዝ ታጣቂና ኦነግ ሸኔ ምናምን ድብልቅ ምናምን ሆኖ አገናኝቶ ነው ጉዳዩን እየፈጸሙ ያለ። ታጣቂዎቹ በማህበረሰቡ ላይ በተደጋጋሚ ድንገተኛ ጥቃት በመፈጸም ከአካባቢው እንደሚሸሹም ነዋሪዎቹ ገልጸዋል። ምን አጥቅተው እነሱ እኮ እንትን ብለው መጥፋት ነው። ላይኖሩ ይችላል ሊኖሩ ይችላሉ። ይሄ አሁን እንትን ላይ ስለሆነ ምንም መታወቅ አልቻለም። እሺ ነዋሪዎች ነው ጃዘው የሚኖሩት ነዋሪ። በተመሳሳይ ዜና በትናንትናው ዕለት ዳንጉር ወረዳ ጊች ቀበሌ የጉሙዝ ታጣቂ ኃይሎች 2 ሚሊሻዎችን ገድለው ከ3 በላይ ሚሊሻዎችን ማቁሰላቸውን ነዋሪዎቹ ተናግረዋል። የጉሙዝ ታጣቂዎች ናቸው። የጉሙዝ አማካሪ የሚባል ቀበሌ ነው ዳንጉር ወረዳ ጊቺ ቀበሌ። እነዚህ 2 ሚሊሻ ሞተዋል፣ 1-3 ቆስለዋል። የጉሙዝ ታጣቂ ኃይሎች የሚባሉት አካላት በአብዛኛው በአካባቢው ማህበረሰብ ቀይ ተብሎ የሚጠራውን የማህበረሰብ ክፍል የጥቃት ኢላማ አድርገው እንደሚንቀሳቀሱም ተገልጿል። ከኛ ቴሌቪዥን ለተጠናቀረው ዘገባ ወንድሙ አድማስ ነኝ። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን ገለጸ። የአሜሪካ መንግስት የህወሓት ታጣቂዎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች አሳሳቢ መሆናቸውን በውጭ ጉዳይ መስሪያ ቤት በኩል ባወጣው መግለጫ አስታውቋል። የአሜሪካ መንግስት መግለጫ አምነስቲ ኢንተርናሽናል ባለፈው ሳምንት የህወሓት ኃይሎች በአማራ ክልል ከጦር ወንጀሎች ጋር
የሚተካከል ድርጊት ፈጽሟል የሚል ሪፖርት ማውጣቱን ተከትሎ የመጣ ነው። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫም አምነስቲ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ ፈጽሟቸዋል የተባሉት በደሎችን እጅጉን አሳስቦኛል ነው ያለው። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ የጠየቀ ሲሆን የባይደን አስተዳደር ተፈጽመዋል የተባሉ በደሎች ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለውም ገልጸዋል። ጥሪውን ተቀብሎ የዘመተን ፋኖ እውቅና መስጠት እንጂ ትጥቅ ፍታ ሊባል አይገባም ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አቶ ገዱ አንዳርጋቸው ተናገሩ። አቶ ገዱ ከፋኖ ጋር ተያይዞ ስለሚነሱ ጥያቄዎች መልስ የሰጡ ሲሆን ጦርነቱንና ወቅታዊውን ፖለቲካ የተመለከተ ሐሳባቸውን ሰንዝረዋል። ዘሩባቤል አለማየሁ ተጨማሪ ያለው። የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ የሆኑት አቶ ገዱ አንዳርጋቸው ለዋልታ ቴሌቪዥን በወቅታዊ ሀገራዊ ፖለቲካዊ ጉዳዮች ላይ አስተያየታቸውን ሰጥተዋል። አማካሪው በአስተያየታቸው ካነሳቸው ሐሳቦች መሃል ስለ ፋኖ አደረጃጀትና ስለ ጦርነቱ ጉዳይ ያነሷቸው ትኩረትን ስቧል። ፋኖ ኢመደበኛ አደረጃጀት ነው በሚል ሲናፈስ ስለነበረው ጉዳይ የተጠየቁት አቶ ገዱ የጥፋት ኃይሎች አጀንዳ ነው ብለዋል። መንግስት ያደረገውን ጥሪ ተቀብሎ የዘመተን ፋኖ እውቅና መስጠት እንጂ ትጥቅ ፍታ ሊባል አይገባም ሲሉ በአጽንኦት ተናግረዋል። የራሱን ስንቅ ነው ያዘው፣ የራሱን ትጥቅ ነው ያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝብ የተጠቃ ሀገር የተጠቃ መንግስት የተጠቃ የበኩሌን አስተዋጽኦ ላድርግ ብሎ ነው የሄደው? ይሄን አይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ይሄ ኃይል እኔ የምወስደው ምንድን ነው አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ ስፕሪቱን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው ይችላለን ያንን ነው ያሳየ ለኔ። ከዚህ በተጨማሪም ጦርነቱ ስላለበት ወቅታዊ ሁኔታና አጠቃላይ ሰሞነኛ የፖለቲካ ድባብ አስተያየታቸውን ሰጥተዋል። መንግስት የህወሓት የሽብር ቡድንን ስጋት ወደማይሆንበት ደረጃ አላደረሰም ሲሉም ነው የገለጹት። አማካሪው ጦርነቱ አልቋል አላለቀም ለማለት ሶስት መመዘኛዎችን አቅርበዋል። የመጀመሪያው መመዘኛ ያሉት የጦርነቱን መነሻ ሲሆን የሽብር ቡድኑን ግብና ወቅታዊ የፖለቲካ ሁኔታ ሌሎች መመዘኛ ያሏቸው ነገሮች ናቸው። ከእነዚህ ሶስት መመዘኛዎች አንጻር ህወሓት ጥቃት የመፈጸም ፍላጎቱ አልተገታም፣ የኢትዮጵያ መንግስትም ቡድኑን ስጋት ወደማይሆንበት ደረጃ አላደረሰም ብለዋል። የጦርነቱ መነሻ ምክንያት አልተቀለበሰም፣ ምክንያት አድርጎ የተነሳው አልተቀለበሰም ወይም ደግሞ ያ ፍላጎት አልተቀለበሰም አይቻልም ብሎ አልደመደመም። በሁለተኛ ደረጃ የኢትዮጵያን መንግስት ፈተና ለመሆን ለማፍረስ የሚፈልገው መንግስት ለማቋቋም ያለው ፍላጎት ጥቃት የመሰንዘር ፍላጎቱ አልተገታም። የኢትዮጵያ መንግስትም ህወሓትን ዳግም ለኢትዮጵያና ለጎረቤቶቹ ህዝቦች ጠንቅ የማይሆንበት ስጋት የማይሆንበት ደረጃ ገና አላደረሰውም። ወደ ጽኑ ህሙማን ክፍል ከሚገቡት ታማሚዎች 90% የኮቪድ-19 መከላከያ ክትባትን ያልወሰዱ ናቸው ሲል የአዲስ አበባ ከተማ አስተዳደር ጤና ቢሮ ገለጸ። በዓለም አቀፍም ሆነ በአገሪቱ የተገኙ መረጃዎች እንደሚያመላክቱት ከ90% በላይ የሆኑት በአራተኛው ማዕበል የተጠቁ የህብረተሰብ ክፍሎች የኮቪድ-19 መከላከያ ክትባት ያልወሰዱ መሆናቸውን ቢሮው አስታውቋል። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ እንዳሉት ወረርሽኙም ሆነ የሞት ምጣኔው እስከ 70% የሚደርሰው በመዲናችን አዲስ አበባ ስለሆነ የክትባቱን ተደራሽነት ማስፋት ላይ ጠንካራ ስራ ይጠበቃል ብለዋል።
ኮቪድ-19 ከጤና ችግርነቱ ባሻገርም ማህበራዊ ኢኮኖሚያዊና ፖለቲካዊ እንድምታ ያለው ወረርሽኝ ነው ያሉ ሲሆን ወረርሽኙ ባገረሸበት ጊዜም የተለያዩ አገራት ከኢትዮጵያ የሚደረግን በረራ እስከማገድ ደርሰው ነበር ተብሏል። በቀጣይም ተመሳሳይ ስጋት እንዳይፈጠር ብቻኛውና አማራጭ የሌለው መፍትሄ የክትባት ሽፋን መጠንን ከፍ ማድረግ ነው ሲሉም ገልጸዋል። ሐላፊው እንደሚሉት ካለው የከተማዋ የህዝብ ብዛት አንጻር በኮቪድ-19 ክትባት ተደራሽ የተደረገው የማህበረሰብ ክፍል 28% አካባቢ ብቻ በመሆኑ በከተማ አስተዳደሩ የኮቪድ-19 ምርመራ ካደረጉ ነዋሪዎች ውስጥ በቫይረሱ የተያዙ ሰዎች ቁጥር እስከ 50% ደርሶ ነበርም ብለዋል። በከተማ አስተዳደሩ ከየካቲት 7 ጀምሮ ባሉት ተከታታይ 10 ቀናት በሚደረገው የክትባት ዘመቻ ግማሽ ሚሊዮን የሚሆነው የማህበረሰብ ክፍል ተደራሽ ለማድረግ መታቀዱን ያወሱት ሐላፊው እንደ ከተማም ሆነ እንደ ሀገር በቂ የክትባት ዶዝ እንዳለ አስታውቀዋል። በመሆኑም ለመጀመሪያ ለሁለተኛውም ይሁን ጊዜያቸው ደርሶ ሶስተኛውን ለሚወስዱ ተከታቢዎችም መከተብ የሚያስችል አስተማማኝ አቅርቦት እንዳለ ገልጸዋል። በኦሮሚያ ክልል ጉጂ ዞን ከሚገኙ 18 ወረዳዎች ውስጥ 4ቱ በኦነግ ሸኔ ቁጥጥር ስር መሆናቸውን ነዋሪዎች ተናገሩ። በዞኑ ከሚገኙት ውስጥ የዋደራ ወረዳ ገጠራማ ቀበሌዎች ጎሮ ዶላ፣ ጉሜ አልደሎ፣ ሰባ ቦሮ ወረዳዎች በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የኦነግ ሸኔ ታጣቂ ኃይል ቁጥጥር ስር እንደሚገኙ የአካባቢው ነዋሪዎች ተናግረዋል። ዝርዝሩን ቴድሮስ ይፋ እንደሚከተለው ያቀርባል። በዞኑ ከሚገኙት ውስጥ የዋደራ ወረዳ ገጠራማ ቀበሌዎች ጎሮ ዶላ፣ ጉሜ አልደሎ፣ ሰባ ቦሮ ወረዳዎች በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የኦነግ ሸኔ ታጣቂ ኃይል ቁጥጥር ስር እንደሚገኙ ነዋሪዎቹ ለሪፖርተር ተናግሯል። የአዶላ ወዩ ከተማ ነዋሪ የሆኑት አቶ ነጌሳ ጉራቻ ለሪፖርተር እንደተናገሩት በአዶላ ሬዴ ወረዳ አቡሎ ሩኬሳ፣ አቡሎ ኦዱቱ፣ ሄርቦራ ቦርኮ ወይንም ዘንባባ የገጠር ቀበሌዎች ላይ የኦነግ ሸኔ እንቅስቃሴ አይሏልም ብሏል። በዞኑ 2009 ዓ.ም ከተመሰረተችው ጉሚ ኤልዶሎና ከነጌሌ ከተማ ውጪ የሚገኙ ገጠራማ ቦታዎች ለደህንነት አስጊ መሆናቸውን አቶ ነጌሳ አስረድቷል። ታጣቂ ቡድኑ በተቆጣጠረባቸው አካባቢዎች ግድያ፣ ዘረፋና እገታ የሚያደርጉ መሆናቸውን የገለጹት የከተማው ነዋሪ ታጣቂዎቹ እገታ ሲያደርጉ የሚጠይቁት ገንዘብ የቤተሰቡን አቅም አጥንተው መሆኑን አያይዘው አስረድቷል። በአዶላ ሬዴና በአካባቢዋ ማለትም አብሎ ሩኬሳና አቡሎ ኦዶታ አካባቢዎች የመንግስት መዋቅር እንደሌለ ገልጿል። መንግስት በኦነግ ሸኔ ላይ እርምጃ እየወሰደ መሆኑን የገለጹት ነዋሪው እርምጃው አጥጋቢ አለመሆኑን ሳይገልጹ አላለፉም። የመከላከያ ኃይል፣ የፌዴራል ፖሊስና የክልል ልዩ ኃይል በእርምጃው እየተሳተፉ ቢሆንም ለኦፕሬሽን የሚካሄዱበት ስፍራና የኦነግ ሸኔ ታጣቂዎች ያሉበት ቦታ የተለያዩ መሆናቸውን አስረድቷል። የጉጂ ዞንን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ነጋሽ ቡላላ ለሪፖርተር እንደነገሩት ኦነግ ሸኔ ባለባቸው አካባቢዎች የሚኖሩ ሰዎች መኖሪያ ቤታቸውን ለቀው ወደ ከተማ እየተፈናቀሉ ናቸውም ብሏል። በዞኑ ውስጥ 18 ወረዳዎች መኖራቸውን የገለጹት አቶ ነጋሽ ከነዚህ ውስጥ 4ቱ የጸጥታ ችግር ያለባቸው ናቸው ሲሉ አያይዘው ገልጿል። የፌዴራልና የክልል መንግስት ኦነግ ሸኔ የተቆጣጠራቸውን አካባቢዎች ለማስለቀቅ እርምጃ እየወሰዱ መሆናቸውንም ተናግሯል። ባለፉት በሁለትና በሶስት ሳምንታት ውስጥ በመንግስት ከፍተኛ የአጸፋ እርምጃ እየተወሰደ እንደሚገኝ፣ በታጣቂዎቹ የተያዙ አካባቢዎችም እየተለቀቁ መሆናቸውን የምክር ቤት አባሉ አያይዘው ገልጿል። የትኞቹ ቦታዎች እንደሆኑ ግን አልገለጹም ሲል ሪፖርተር ተናግሯል። የኦነግ ሸኔ ታጣቂ ቡድን ትምህርት ቤት እንደሚያፈርስ፣ የጤና ተቋማትን እንደሚያወድምና እንደሚዘርፍ፣ መንገዶችን በመቆፈርና የመብራት ፖሎችን በማበላሸት እንደሚታወቅ የገለጹት አቶ ነጋሽ ከህወሓት ቡድን ጋር ተመሳሳይ መሆኑንም ገልጸዋል። ከጉጂ ዞን አዶላ ምርጫ ክልል የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ጉሾ በለኮ እንደተናገሩት በዞኑ 6 ወረዳዎች አካባቢዎች ኦነግ ሸኔ ችግር እየፈጠረ ነው ብሏል። ከነዚህም ወረዳዎች መካከል ሰባ ቦሩ፣ ቦሩ ዳላ፣
ዋደራ ጉሜ አልደሎ ሊበንና አዶላ ሬዴ ወረዳዎች ኦነክሽን እየቸገር እየፈጠረባቸው መሆኑን ገልጿል። የጉዳት መጠኑና በህብረተሰቡ ላይ እየደረሰ ስላለው ችግር ሙሉ መረጃው እንደሌላቸው ግን ተናግሯል። መንግስት በእነዚህ አከባቢዎች እርምጃ እየወሰደ መሆኑንና በተለይም በዋደራና ባዶላ ሬዴ ወረዳዎች በኦነክሽን ላይ እርምጃ እየወሰደ መሆኑን ገልጿል። የጉጂ ዞን የመንግስት ኮሙኒኬሽን ኃላፊ አቶ ዮሐንስ አልኮ በበኩላቸው በዞኑ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መጥቷልም ብሏል። በተለይም ከ2011 ዓ.ም ጀምሮ በዞኑ የጸጥታ ሁኔታ እየተባባሰ መምጣቱን አስረድተው የኦነክሽን ታጣቂዎች የተወሰኑ ወረዳዎችና ቀበሌዎችን መቆጣጠራቸውን አያይዘው አስታውቋል። በወቅቱ 7 ወረዳዎች መቆጣጠራቸውን፣ በህዝብ ኃይል 2 ወረዳዎች መለቀቃቸውንና ከዚያ በኋላ 2 ወረዳዎች ውስጥ ብቻ እንዳሉ አቶ ዮሐንስ አስረድቷል። ጉሜ ኤልዳሉና ጎሮ ዳላ ወረዳዎች በኦነክሽን ታጣቂዎች ቁጥጥር ስር እንደነበሩ፣ ነገር ግን ከጊዜ ወደ ጊዜ ኃይላቸውን እያደራጁ መስፋፋት መጀመራቸውን ጠቁሟል። አሁን ባለው መረጃ በ5 ወረዳዎች ውስጥ ኦነክሽን የመኖሩን ጉሜ ኤልዳሎ ወይንም ሃርዳ መዴራ ከተማ በቡድኑ ቁጥጥር ስር መዋሉን የመንግስት መዋቅር እንዳፈረሰ ገልጿል። ሊበን ወረዳ ከአንዳንድ ቀበሌዎች ውጪ የተቀሩት ቀበሌዎች በታጣቂ ቡድኑ እጅ መሆናቸውን፣ ጎሮዶላ ከተማ በመንግስት እጅ ቢሆንም የተቀሩት የገጠር ቀበሌዎች በሸኔ ቁጥጥር ስር ይገኛሉም ብሏል። ዋደራ ከተማ፣ ጎሮዶላ ወይንም ሃርቀሎ ከተማ፣ ቢታታ፣ ደራራና ገናሌ ከተሞች በመንግስት ስር ቢሆኑም የተቀሩት ቀበሌዎች ግን በኦነክሽን ቁጥጥር ስር መዋላቸውን ኃላፊው አስረድቷል። የኮሙኒኬሽን ኃላፊው እንዳስረዱት አሁን ባለው መረጃ ታዳጊ ከተሞች በመንግስት መዋቅር ስር ቢሆኑም ከላይ የተጠቀሱት ገጠራማ ቀበሌዎች ኦነክሽን የተቆጣጠራቸው አካባቢዎች ናቸው። መንግስት በኦነክሽን ስር የሚገኙ አካባቢዎችን ለማስለቀቅ ከአንድ ወር በፊት እርምጃ መውሰድ መጀመሩን አቶ ዮሐንስ ተናግሯል። የመከላከያ ሰራዊት፣ የፌደራል ፖሊስና እንዲሁም የኦሮሚያ ልዩ ኃይል፣ መደበኛ ፖሊስና ሚሊሻ በጋራ በመሆን ኦነክሽንን ለማጥፋት እየሰሩ ይገኛሉ ብሏል። የዞኑ ዋና ከተማ በሆነችው ነገሌ ከተማ ካሁን በፊት ምሽት 1 ሰዓት ላይ ጸጥታ እያደፈረሱ እንደነበር፣ አሁን ከአካባቢው መልቀቃቸውን የኮሙኒኬሽን ኃላፊው ተናግሯል። እሁድ የካቲት 13 ቀን 2014 ዓ.ም ነገሌ ከተማ ገብተው ሱቅ ዘርፈው እንደተሰወሩ፣ ነገር ግን እንደዚህ ቀደም በቀዋሚነት ጸጥታ አያደፈረሱም ብሏል። ቅርብ ጊዜ የጉጂ አባገዳ ማህበረሰቡን በማስተባበር ኦነክሽንን ለማጥፋት ህዝቡ እንዲሳተፍ መወሰኑንና የጦር መሪ መሰየሙን ገልጸዋል። እስካሁን ድረስ 3 ቀበሌዎችን በማህበረሰቡ ኃይል መልቀቃቸውንም ጠቁሟል። ኦነክሽን 1 አምቡላንስ ማቃጠሉን፣ በጉጂ ዞን 9 ጤና ጣቢያዎችን መዝረፋቸውን፣ 72 ትምህርት ቤቶችን መዘጋታቸው ተገልጿል። በዚህ ምክንያት ከ22967 ተማሪዎች በላይ ከትምህርት ገበታቸው ተፈናቅሏልም ብሏል። በርካታ የቀበሌ አስተዳደሮች መውደማቸውንና የወረዳ አመራሮች በኦነክሽን መገደላቸውንም አቶ ዮሐንስ አስረድቷል። በመጨረሻም በህዝብ ተወካዮች ምክር ቤት 3ኛ አስቸኳይ ስብሰባ ማክሰኞ የካቲት 15 ቀን 2014 ዓ.ም ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ኦነክሽን ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያውቅና ለሰው ልጆች ክብር የሌለው ነው፣ ከምንም አይነት ሁኔታ እንደተፈጠረ የማይታወቅና ግራ የሚያጋባ ስብስብ ነው ሲሉ መናገራቸው የሚታወስ ነው። ዘገባው የሪፖርተር ነው። በኦሮሚያ ክልል መደበኛ የጸጥታ አካላትን የሚያግዝ የህዝብ አደረጃጀት ሊቋቋም ነው ተባለ። የኦሮሚያ ክልላዊ መንግስት አስተዳደር ምክር ቤት ከትላንት በስቲያ ባካሄደው 4ኛ መደበኛ ስብሰባ የክልሉን ህዝብ የሰላምና የልማት ጥያቄዎች ለመመለስና የክልሉን የማስፈጸም አቅም ለማጎልበት ያስችላሉ ያላቸውን 4 ረቂቅ አዋጆችን በጨፌ ኦሮሚያ ለማጽደቅ መቅረቡን የክልሉ ኮሙኒኬሽን ቢሮ አስታውቋል። የክልሉ የኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ረቂቆቹን አስመልክተው በሰጡት መግለጫ እንዳብራሩት የመጀመሪያው የጋቸና ሲርና የህግ ረቂቅ ሲሆን የጸጥታ አካላትን የሚያግዝ የህዝብ አደረጃጀት በህግ ማዕቀፍ ማቋቋምን የሚደግፍ ነውም ተብሏል። ዓላማውም የክልሉን ህዝብ መብትና ጥቅም ለማስከበር፣ የክልሉን ህዝብ ባህልና እሴት ለማጎልበት፣ የአሁንና የወደፊት ትውልድ በገዳ ስርዓት እሴቶች መሰረት ሚናውን እንዲጫወት ለማድረግ መሆኑም ተገልጿል።
ሌላው የጋዲሳ ቡሳ ጎኖፋ የህግ ረቂቅ ሲሆን ይህም በክልሉ የሚያጋጥመውን ሰው ሰራሽና ተፈጥሯዊ ችግር ወይንም አደጋ ለመፍታት ያስችል ዘንድ የህዝቡን የመረዳዳት እሴት ለማጎልበት ያለመ ነውም ተብሏል። ተመልካቾቻችን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘናቸው መረጃዎች እናልፋለን። የአረብ ሴት መስለው ዱባይ ለመግባት ሞክረዋል የተባሉት 3 ወንዶች በቁጥጥር ስር መዋላቸው ተገለጸ። በአልጄሪያ መነሻቸውን ከማሊና ናይጄሪያ አድርገዋል የተባሉ 3 ወንዶች ዱባይ ለመግባት በሚል የአረብ ሴቶችን መስለው ሲጓዙ በቁጥጥር ስር ውለዋል ተብሏል። ግማሽ ፊታቸው በወፍራም ሜካፕ ፋውንዴሽን የሸፈኑት እነዚህ 3 ወንዶች የፊት መሸፈኛን ጨምሮ የአረብ ሀገር ሴቶች የሚለብሱትን አልባሳት ቢጠቀሙም ግን አልተሳካላቸውም ነው የተባለው። የ3ቱ አስመሳይ ሰዎች ፎቶ በአፍሪካና በአረብ የዜና ድረገጾች ላይ በስፋት እየተዘዋወረ የሚገኝ ሲሆን አንዳንዶች በድርጊታቸው ማፈራቸውን ቢገልጹም ሌሎች ደግሞ ራሳቸውን ለመቀየር ያደረጉትን ሙከራ አወድሰዋል። አልሸባብ ባለፈው አመት 24 ሚሊዮን ዶላር ለጦር መሳሪያ ማውጣቱን አንድ ሪፖርት አመላከተ። የሶማሊያ ታጣቂ ቡድን አልሸባብ እንደ አውሮፓውያን አቆጣጠር በ2021 ለጦር መሳሪያ ግዢ 24 ሚሊዮን የአሜሪካ ዶላር ማውጣቱን መቀመጫውን ሞቃዲሾ ያደረገው የሂራል ኢንስቲትዩት የምርምር ቡድን ሪፖርት አስታውቋል። ከአልቃይዳ ጋር ግንኙነት ያለው አልሸባብ አመታዊ ገቢ ወደ 180 ሚሊዮን ዶላር እንደሚደርስም ዘገባው አመላክቷል። አልሸባብ ከታክስ እስከ ሽብር በሚል ርዕስ የምርመራ ቡድን ባወጣው ዘገባ የተለያዩ ዘዴዎችን በመጠቀም የጦር መሳሪያ ግዢ እንደሚፈጽምም ለማረጋገጥ ተችሏል። ከሀገር ውስጥም በጥቁር ገበያ በቀጥታ በመሳተፍና ከጦር መሳሪያ ነጋዴዎች ጋር በተለይም ከየመን ግዢ በመፈጸም ቡድኑ የጦር መሳሪያ ፍላጎቱን እንደሚያሟላ ለማወቅ ተችሏል። የሂራል ኢንስቲትዩት በተጨማሪም ባወጣው ሪፖርት አማጽያኑ የሶማሊያን ሰፊ ግዛቶች በመቆጣጠር በህዝቡ ላይ በተወሰነ ደረጃ በማሳመንና በማስገደድ ገንዘብ እንደሚሰበስብ ይፋ አድርጓል። አልሸባብን የጦር መሳሪያ ግዢና እንቅስቃሴ ለማደናቀፍም በርካታ እርምጃዎች እንዲወሰድ የምርመራ ቡድኑ ምክረ ሐሳብ ያቀረበ ሲሆን ከኤደን ባህረ ሰላጤ የሚመጣውን የጦር መሳሪያ እንቅስቃሴ ክልከላ እንዲደረግበትም ጥሪ አቅርበዋል። ሩሲያ ዩክሬንን መውረር መጀመሯን ተከትሎ አሜሪካ ሞስኮ ላይ ማዕቀብ መጣሏን አስታወቀች። አሜሪካ ሩሲያን ከምዕራቡ ዓለም አገራት የፋይናንስ ፈሰስ እንቆርጥላታለን ስትልም አሳስባለች። ማርቆስ ጎዴቦ ዝርዝሩን ይዞታል። በቃላት ዛቻና ማስፈራሪያ የቆዩት ሁለቱ ሀገራት አሁን ወደ ተካረረ ግጭት የተሸጋገሩ ይመስላል። ሩሲያ ዩክሬንን መውረር ጀምራለች ያሉት የአሜሪካው ፕሬዝዳንት ጆ ባይደን ሞስኮ ላይ ማዕቀብ መጣላቸውን ገልጸዋል። ባይደን ሩሲያን ከምዕራቡ ዓለም አገራት የፋይናንስ ፈሰስ እንቆርጣታለን ሲሉም አሳስበዋል። ውሳኔው ላይ የደረሱት ሩሲያ ወታደሮቿን ወደ ሁለቱ የዩክሬን ክልሎች ከላከች በኋላም መሆኑን ገልጸዋል። ሁለቱ ክልሎች በአማጽያን የተያዙ ሲሆን ሩሲያ ከሰሞኑ ራሳቸውን የቻሉ ግዛቶች ናቸው ስትል እውቅና ሰጥታቸው እንደነበር ይታወሳል። ሁለቱ በአማጽያን የተያዙ ክልሎች ሩሲያ ነጻ ብላ ማወጇን ዩክሬን በጥብቅ ተቃውሟም ነበር። በተመሳሳይ በርካታ ምዕራባውያን ሀገራትም በፑቲን እርምጃ ተበሳጭተዋል ተብሏል። ሩሲያ ወደ ሁለቱ ክልሎች የገባችው ወረራውን ለማስፋፋት እንደሆነ ምዕራባውያኑ ሰግተዋል። ፕሬዝዳንት ቭላድሚር ፑቲን ዶንቴስክና ሉሃንስክ ወደ ተባሉ ክልሎች ወታደሮችን የላኩት ሰላም ለማስከበር ነው ሲሉ ተናግረዋል። ከሳተላይት የተገኘው ምስል እንደሚያሳየው ከሆነ ግን ባለፉት 24 ሰዓታት አዳዲስ ወታደሮችና መሳሪያዎች ወደ ምዕራብ ሩሲያ ተጠግተው ታይተዋል። የዩክሬን ጎረቤት በሆነችው ቤላሩስ ውስጥ ወታደራዊ ተሽከርካሪዎችም መታየታቸው ተገልጿል። ይሁን እንጂ በጉዳዩ ላይ ሩሲያ ምንም አይነት አስተያየት ከመስጠት ተቆጥባለች። ሩሲያ ከዩክሬን ግዙፍ ክልል ልትወስድ እንደሆነ አስታውቃለች ሲሉ ባይደን ተናግረዋል። ጆ ባይደን የጣሉት ማዕቀብ የሩሲያን የውጭ ብድር የሚገታ ሲሆን
ሩሲያ ከምዕራባውያን የፋይናንስ ተቋማት መበደር እንዳትችል ያደርጋታልም ተብሏል። ባይደን የሩሲያ አመራሮችም ሊቆጠቡ ይገባል በማለት ነው ማዕቀቡን የጣሉት። በዩክሬን በአማጽያን በተያዙት ሁለቱ ክልሎች ውስጥ አሜሪካውያን እንዳይነግዱ ውሳኔ መተላለፉም ተገልጿል። 17ቱ የአውሮፓ ህብረት ሀገራት የሩሲያ ምክር ቤት አባላት ላይ ማዕቀብ ለመጣል መስማማታቸውም ተገልጿል። ይህም ሁለቱ የዩክሬን ክልሎች ነጻ ግዛት ብለው ውሳኔ ያሳለፉ አመራሮችን ይጨምራል ተብሏል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን እንዳሉት ከሆነ በአምስት ባንኮች የሩሲያውያን ሀብቶች ተቀማጭ ገንዘብ ታግደዋል ተብሏል። በተጨማሪም ዩናይትድ ኪንግደም የጉዞ እገዳ መጣሏም ታውቋል። ጀርመን ከሩሲያ ወደ አውሮፓ ነዳጅ የሚያስተላልፈውን ግዙፍ ትቦ ስራ ማቋረጧን አስታውቃለች። አሜሪካ ጦሯን በሩሲያ አቅራቢያ ወደሚገኙት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል አገራት ኢስቶኒያ፣ ላቲቪያ እና ሊቱኒ እያስጠጋች ነውም ተብሏል። አሊያንም ተዋጊ ጀቶቿንና ሄሊኮፕተሮቿን ጨምሮ በፖላንድ ጦር እያሰፈረች ትገኛለች። የሩሲያና ዩክሬን ፍጥጫ ለማርገብ የተሞከሩ ዲፕሎማሲያዊ ጥረቶች ፍሬ አልባ ሆነው ቆይተዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዲፕሎማሲን ፊት የነሳችው ሩሲያ አቋማን ከለወጠች አሜሪካ ምላሽ ለመስጠት ዝግጁ ናት ብለዋል። የዩክሬኑ ፕሬዝዳንት ከሩሲያ ጋር አገራቸው ያላትን ዲፕሎማሲያዊ ግንኙነት እንደሚያቋርጡ ተናግሯል። ዩክሬን አሁንም ዲፕሎማሲያዊ መፍትሄ እንደምትሻ ቢናገሩም ለጥንቃቄ ሲሉ ግን ወታደሮቻቸውን ወደ ስልጠና ጠርተዋል። በርካታ ቁጥር ያላቸው የሩሲያ ወታደሮች ወደ ዩክሬን ድንበር እየተቃረቡ መምጣታቸው በተዘገበበት በዚሁ ወቅት ፕሬዝዳንት ፑቲን የሩሲያ ጥቅምና ደህንነት ለድርድር የሚቀርብ አይደለም ሲሉ አስረግጠው ገልጸዋል። በሌላ በኩል ሩሲያ ከዩክሬን ለተገነጠሉ ሁለት ግዛቶች እውቅና መስጠቷን ተከትሎ ኤርዶሃን የዩክሬን የግዛት አንድነትን የሚጻረር የሩሲያን እንቅስቃሴ እንደማይደግፉ ለዩክሬኑ ፕሬዝዳንት ተናግረዋል። ይህ የኤርዶሃን አስተያየት የተሰማው ዩናይትድ ኪንግደም በሩሲያ ላይ ማዕቀብ መጣሏን አሜሪካና የአውሮፓ ህብረት በተመሳሳይ ማዕቀብ ለመጣል በዝግጅት ላይ ሳሉ ነበር። ማዕቀብ መጣልን በመርህ ደረጃ የሚቃወሙት ኤርዶሃን አገራቸው ቱርክ ከሩሲያና ዩክሬን ጋር በጥቁር ባህር በኩል ትዋሰናለች። ረሲብ ጣይብ ኤርዶሃን ከዘለንስኪ ጋር በነበራቸው የስልክ ንግግር የሩሲያውያን ውሳኔ ተቀባይነት የሌለውና ቀውሱን ለመፍታት ዓለም አቀፍ ዲፕሎማሲያዊ ጥረቶች መደረግ እንዳለባቸው አሳስበዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን የሩሲያው ፕሬዝዳንት የዩክሬን ሉዓላዊ ግዛትን በመካድ ለመጠነ ሰፊ ወረራ እየተዘጋጁ ነው ብለዋል። ለፑቲን ቀጣዩ ዕቅድ ራሳችንን ማዘጋጀት አለብን ሲሉ ጠቅላይ ሚኒስትሩ ለሀገራቸው የእንደራሴዎች ምክር ቤት ተናግረዋል። ሀያላኑ ምዕራባውያን በሩሲያና በመሪዋ ቭላድሚር ፑቲን ላይ ሊጥሉ ከሚችሏቸው ማዕቀቦች መካከል አንዱ የገንዘብ ዝውውር ዕቀባዎች ሊሆኑ እንደሚችል ቀደም ሲል ተንታኞች አስተያየታቸውን ሲሰጡ ቆይተዋል። በሩሲያ ባንኮች ላይ ማዕቀብ መጣሉ ባንኮቹ ከሩሲያ ውጪ ካሉ ባንኮች ጋር የገንዘብ ዝውውር ማድረግ በእጅ አዳጋች ያደርግባቸዋል። ይሁን እንጂ የዩናይትድ ኪንግደም ምክር ቤት አባላት በባንኮች እና በሶስቱ ግለሰቦች ላይ የተጣለውን ማዕቀብ በቂ አይደለም ይላሉ። በሌላ በኩል ደግሞ የዩክሬን የውጭ ጉዳይ ሚኒስትር በሩሲያ የሚገኙ ዩክሬናውያን በፍጥነት ሀገሪቱን ለቀው እንዲወጡ አስጠንቅቋል። ለመረጃው ምንጭነት ቢቢሲ፣ ሲኤንኤን እና አጃንስ ፍራንስ ፕሬስን በዋቢነት ተጠቅመናል። ተመልካቾቻችን የካቲት 16 ቀን 2014 ዓመተ ምህረት የምሽት ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሪያችሁ ቆይታ አድርጌያለሁ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።